go hayatta. Ya. Dost bildiklerin tarafından sırttan vurulmak var bu hayatta. Aldatılmak, kandırılmak, ihanete uğramak var bu hayatta. Kalabalıklar içindeyken yapayalnız kalmak var bu hayatta. Aşkını sineye çekip arkana bile bakmadan gitme var bu hayatta. Aşkını sineye çekip arkana bile bakmadan gitme var bu hayatta. Baştan başlamak çok zor ama imkansız değil. Düşmüşken yeni baştan kalkmak çok zor ama imkansız değil. Tekrar sevmek, aşık olmak çok zor ama imkansız değil. Bu hayatta tekrar sevmek, aşık olmak çok zor ama imkansız değil. ውጪ ቦሬ ላካቸው ሰዎች አሉ። ስለዚህ አብረን እንደዚህ መውጣት አንችልም። ይሄንን ወሰድሽ? እንሂድ በቃ። ችግር የለው። እዚጋ ላደረከው ነገር ትከፍላለህ። እመነኝ። መቼ መጣሽ ነው እንዴ? ቆየሁኩ። እና ሰላም ነው? ካክስቴል ዲስካራውርቼ ነበር። ስለምን አወራችሁ? አጠር ያለ ውይይት ነበረን። እና ኤልዲስ ምን አለች? እንደምትወደኝ ነገረችኝ። እና ላትወድሽ ነው እንዴ? ማን ነው አንቺን መውደድ የማይችልም? ከማያ ጋር ስለትክክቶቹ አወራችሁ በደንብ? አና ግራት ነበር። እና ዝም ብዬ ሳስበው ከዚህ መሄዱ ቢቀር ይሻላል። ለሁላችን ሲባል ይቀር። ቆይ አንቺ ምን አሰበሽ ነው? ንገሪኝ እስቲ። እንዴት ብናደርግ ይሻላል? ነገሩን ከመጠን በላይ ማጋነን ያለብን አይመስለኝም። አስሊ ለምንድን ነው እንደዚህ የምታደርጊው? እ? ያ ክስትሽን ኤልዲዝን ጸባይ ያውቅሽ? አንቺን የሚያስደስትሽ ነገር እኮ እሷን የሚያስደስታታል። አዎ ግን በቃ እንደዛ ይሻላል። ማለቴ ሌላ ጊዜ መሄድ ይቻላል። እርግጠኛ ነሽ? እንደዛ ነው የምትፈልጊው? አዎ ተስ እርግጠኛ ነኝ። ወይ የኔ ልዩ ምስኪን ልጅ፣ ለምንድን ነው እዚህ ያለ የምትጨነቂው ግን? እ? አንቺ በምንም ታምር እንዳትጨነቂ፣ የምትፈልጊውን ነገር ብቻ አስቢበትና ከዛ ንገረኝ። እኔ የምትፈልጊውን አደርጋለሁ። እሺ እኔ ውድ። እሺ አውቃለሁ። ከአንቺ የሚበልጥብኝ ነገር እዚህ ምድር ላይ የለም። ለመሆኑ የዱሩ ምን ማለት ነው? አውቃለሁ እኮ። ምንድን ነው? ልዩ ወፍ ማለት ነው። አንቺ እኮ ለእኔ የቦድሩም ልዩ ወፍ ነች። የምታደርገው ነገር ልክ አይደለም። በአንድ ቀን ሁሉም ነገር እንደምትፈልገው አይሆንላትም። ለምን እንደዚህ ታደርጋለች ግን? አንቺ ጣልቃ አትግቢ ልጄ። እናንተ ጓደኛሞች ናችሁ።
ጣልቃ አትግቢ። እሷም የምታሳልፈው ነገር ቀላል አይደለም። ላንቺ ግን ቀላል ነው? ይቅርታ ግን አስሊ ለእናቷ እንደምታስብላት ሁላ እኔም ለእናቴ አስብላታለሁ። ስሚ በቃ እንግዲህ ለሁለት ወር እኮ ፈገግ እንኳን አላልሽም። አቴሽን አናግረዋለሁ። ቆይ እባክሽን፣ እኛ የእነሱ የጥል ምክንያት አንሁን። አቁም እና ዝም ብዬ ሁሉም ሰላም የሆነ ማስመሰል ይሻላል። አስሊ አቴሽን ታዳምጠዋለች፣ እንደውም እሱ ያናግራት። እሱ ተይ እባክሽን። ወይ እንዴት ይጨንቃል። ኤቭረን ወዴት ነው የምንሄደው? ደርሰናል። በቃ ማሪ። ቆይ ለምንድን ነው ወዴት እንደሆነ ማትነግረኝ? ሰርፕራይዝ ስለሆነ ነዋ። ይሄው ደርሰናል። ኤቭረን፣ እንግዲህ የቀረን ዶክመንትና ማመልከቻ ነበር። እዚህ መጋባት የሚፈልጉ ሰዎችን በሙሉ የሚያጋቡ ሰዎች አሉ። ኤቭረን፣ ምን እያደረክ ነው ያለኸው? እኔ ላገባ ነው። አንቺን ብትሞክሪው አሪፍ ነው። ነይ ነይ፣ ቶሎ በይ ነይ። ሰላም ሚሴል። ማያ፣ ምን ተፈጠረ? አስሊ እንቅር እኮ አለችኝ። ምን? እንዴት? ሄሎ ሚሴል። ከኤልዲስ ጋር ያወራች ይመስለኛል። እሷ እንዳትቀሪ ብላት ነበር፣ ግን መሄድ አልፈልግም አለቻት እና ቀረች። ማያ፣ እሺ ላቶ ምን እንደምታስብ ማን ያውቃል? ማንም ሰው ምንም አላላትም። ገብቶኛል። ይልዝም ብትሆን ማለቴ፣ ማንም ሰው አላስገድዳትም። አይዞ፣ አምናለሁ። ምንም ነገር አትላትም። አስሊን ተረድቻታለሁ። እንዴት ነው የተረዳሻት? ተረድቻታለሁ። ስሚኝ፣ ራስሽ ሄደሽ አናግሪያት። የምትፈልግ ከሆነ እንሄዳለን። እሺ? እሺ ሲል አንተ አትጨነቅ። እኔ ምንም ልክ ያልሆነ ነገር አልተናገርኩም። ጨነቅ፣ የሆነ ነገር እናድርግ። አድራሻ ይኑርህ አይኑርህ አላውቅም፣ ግን የቤት ደላላውን አድራሻ አስልክልኝ እና እዛ ካስሊ ጋር እንገናኛለን። እሺ እሺ፣ እኔ እመጣለሁ። በቃ እሺ ውዴ። ሂሳብ ወይዘሪት ጎዝዴና ኤቭረን እርጉቫን ግቡ። እሺ እየመጣን ነው። ጎዝዴ ይርጉቫን፣ አሪፍ ይመስላል አይደል? ተነሽ እንሂድ፣ ሰርጋችንን እንፈጽም። ነይ ማሪ፣ እንዴት እንደሚያምርብሽ ተመልከቺው። ነይ ኤቭረን። ተው እስኪ፣ እንደማትፈልገኝ ሁለታችንም ጠንቅቀን እናውቃለን። በዚህ ነገር እንስማማ። ቦራን እኮ ልታሳብደው ነው። አክሲዮኖቹን ወደ እኔ ስም እናዘዋውራለን። ባለቤቴ ስትሆን ደግሞ አንተ የሥራ አጋሪ ትሆናለህ ማለት ነው። እና ለምንድን ነው ሽምልህ? ለፍቅር ስትይ። አሁን ጊዜው ያንቺ ነው ማሪ። አቶ ኤቭረን አምጣው። አመሰግናለሁ። አበቦቹ እነዚሁና
ነይ ማሪ። አቶ ይርካን ባኮትን ይቀመጡ። ተቀመጥከኝ። እሺ። ይቅርታ አላስተዋወቅኩችሁም አይደል? አቶ ይርካን የፋይናንስ አማካሪያችን ነው። እኛ ላይ 2 ሚሊዮን ዶላር አለው እሱ ማወቅ አለብሽ። ችግር የለውም መፍትሄ እንፈልጋለን። እንኳን ደህና መጣችሁ። ዛሬ ለሰርግ ስነ ስርዓት ተገናኝተናል። በመጀመሪያ ስማችሁን ወስዳለሁ ከዛ እንቀጥላለን። የሁለታችሁንም ስም ከናባታችሁ ንገሩኝ። ጉዝዴ ጊንኪ። ያንተም ስም ከናባት ስም? ኤቭረን ኢርጉቫን። የውድ ምስክሮች ስም ከናባት እባካችሁ ንገሩኝ። ኤርካን ኡዝጎክ። ቴኪን ኡስቱን። በቦድሩም ከተማ ውስጥ ጋብቻችሁን ለማካሄድ እንደምትፈልጉ ተናግራችኋል። እንግዲህ ሰነዳችሁ ሲታይ ከመጋባት የሚያግዳችሁ ነገር የለም። በድጋሚም በተከበሩ ምስክሮች ፊትና እኔም መንግስት በሰጠኝ ስልጣን መሰረት በፈቃደኝነት ጋብቻችሁን የምትፈጽሙ ይሆናል። ስለዚህ ወይዘሪት ጎዝዴ ጊንኪ፣ ያለምንም ጫና በራስሽ ፍቃድ ማንንም ሳያስገድድሽ አቶ ኤቭረን ኤርጉቨንን ለማግባትና ህጋዊ ባለቤትሽ ለማድረግ ፈቃደኛ ነሽ? አንተም አቶ ኤቭረን ኤርጉቨን፣ አንተስ ማንንም ሰው ጫና ሳያደርግብህ በራስህ ፍቃድና ፍላጎት ተነሳስተህ ወይዘሪት ጎዝዴ ጊንኪ ልታገባት ፍቃደኛ ነህ? አዎ። የተከበራችሁ ምስክሮች፣ ሁለቱም ለመጋባት ፍቃደኛ መሆናቸውን ሰምታችኋል። እንግዲህ ለዚህ ምስክር ትሆናላችሁ? አዎ። አዎ። በእኔና በምስክሮቻችሁ ፊት ለመጋባት ፈቃደኛ መሆናችሁን ተናግራችኋል። ስለዚህ ትዳራችሁ ተፈጽሟል። በቱርክ ህገ መንግስትና በከንቲባ ሜህመት ኮኮዳን በተሰጠን ስልጣን መሰረት ሁለታችሁ ጥንዶች ባልና ሚስት ብዬ አጋብቻችኋለሁ። እንኳን ደስ አላችሁ። ደስታና ጤና ይስጥልኝ። መልካም ትዳር ይሁንላችሁ። እንኳን ለዚህ ቀን በሰላም አበቃችሁ። ትዳራችሁን የደስታ ያድርግላችሁ። እንኳን ለዚህ ቀን በሰላም አበቃችሁ። ትዳራችሁ የደስታ ያድርግላችሁ። በጣም አመሰግናለሁ። ፈጣሪ ይስጥልኝ።
ሞዞሪላ ጨርሰናል። ታዲያ እኔ ምን ላርክ? እኔ ሞዞሪላ ሉን እንደዚህ ከመትመንስ ጭራሽ ባትመንስ ይሻላል። ስማ ለራሴ ተበሳጭቻለሁ። ድሮ ማንተ መጠየቂ ነው ስተቴ። ስሙ ጓዶቼ እየተጣላችሁ ባልሆነ ኡዛይ ቀጥል። ስሙ ለእናንተ የሚሆን ጥሩ ሐሳብ ስላለኝ በደንብ ስሙ። እኔ እንድትቀራረቡ ማድረግ ይችላል። በእኔ ምክንያት ያላችሁ ጭንቀት ያቀራረባችኋል። አንዳችሁ ባንዳችሁ ስትናደዱ ምን ማድረግ አለባችሁ? ለኔ አንዳችሁ ደውሉልኝ። ከዛ መጥቼ አሳርቃችኋለሁ። ሺ አንዴ ስሙኝ። ይሄ ያስቁት ወረቀት ሙሉ ወቅቱን እንደሚያስተካክልላችሁ አረጋግጥላችኋለሁ። እንዳልነበረ አድርጎ ሁሉንም ነገር ቦታ ቦታ ያስይዝላችኋል። ስማ አሁን ውጣ። ይኸውልህ ስማ በቃ ምትለውን በልና ሂድ። ሌላ እንዴት አትጨምርብኝ? ተወኝ። ወቅቱ እየጀመረ ነው። የመጀመሪያው ሳምንት የደንበኞች ስም ዝርዝር ይሄ ነው። አየር አትያዝ። መቼ ነው አየር ያዝኩት? ከጉኔንች ነው ያገኘሁት። ደንበኞች የሚቀጥለው ሳምንት ወደዚህ ይመጣሉ። 24 ሰዎች ናቸው። አትቀልድ። አዎ ያስደነግጣ። ጥሩ ግን ደግሞ አምነህ ተቀበል። ከየት ነው የሚመጡት? ከአንካራ። በዛ ላይ ማወቅ ያለባቸው እኔ በግማሽ ደሞዝ ነው የተስማማሁት። ስለዚህ የግድ ሬስቶራንቱ ይሰራል። በጣም ምርጥ ሐሳብ ነው። ያዝ፣ ይህን ወስደህ ለወንድሜ ስጠው። በቃ እንደዚህ ነው። ይህንን ለወንድሜ ስጠው፣ አናግረው። የጎደለውን ተናገር፣ እኔ የሚያስፈልገውን አዘጋጃለሁ። ታያለህ፣ ይሄ ግን ይሰራል። ለምንድን ነው የሚሰራው? እኔ አለቃ ስለሆንኩ ነው። እኔ በደስታ ትእዛዝ ዝም ብዬ ነው የምሰጠው፣ እና እናንተ ትታዘዙኛላችሁ። አሁን እኔ ከዚህ ሄዳለሁ፣ የሥራ አጋሬን አናግሬው መለሳለሁ። ሰማ፣ ሰላም ፍጠር። እዚህ ሥራ ውስጥ ምንም አይነት ጸብ የሚባል ነገር የለም። ሰላም ፍጠሩ። እሺ፣ ነግሬያቸዋለሁ። ኡዛይ፣ በሉጣ ወንድሜ ፍጠን። የሆነ ቦታ ደርሼ እመጣለሁ። ወዴት ነው? አሁን ጊዜ የለኝም ወንድሜ። እኔም የሚሄድበት ቦታ አለኝ። በቃ በሩን ቆልፌ እወጣለሁ። ያንን ፒዛ አንሳው። ወይኔ አምላኬ! የእራት ዝግጅታችንን ውጭ ብናደርገው በጣም ደስ ይለኝ ነበር፣ ግን እንደምታውቂው ባልሽ አርፎ ስለማይቀመጥ ምንም ማድረግ አይቻልም። ወይ አቶ ኤርካን፣ አሁን ምን ልናደርግ ነው? ቦራ ኬንጌ ቃሉን የሚሰጥ አይመስለኝም። አንዳንድ ጠበቃ ጓደኞቻችን እናቱ ወደ ኮሚቴው እንዲያቀርብ ሊያስገድዱት ነው። በተጨማሪም የሂሳብ ሰዎች ቤቷ እየሄዱ ነው። እሺ፣ እንደዛ ከሆነ አንተ ትእዛዙን አውጣው። እሺ አቶ ይፍረን። ወይ ጎዝዴ፣ አትዘኝ። እንደውም መደሰት ነው ያለብሽ። ልጁ ምን እንደሆነ ማወቅ የለበትም። ቢችልም የመናደድ መብት የለውም። ከፈለገ ቻይና መሄድ ይችላል። ከፈለግሽ ለቦራ መደወል ትችያለሽ። እኔን እንደምትጠይኝና ከእኔ ጋር ከዚህ በኋላ መሆን እንደማትፈልጊ ንገሪው። ከዛ በኋላ በእናቱ ስም ያሉትን ሁሉንም ንብረቶች በአንቺ ስም ያዘዋውራል። እድል ታገኛለሽ። ያ ነው በቃ። አሁን ለእሱ ጊዜው ያልፏል። ይህ እንኳን አይመስለኝም። ይህንንም ልውሰደው። ስሚ፣ ይህንን የሰርግ ነገር ሰርፕራይዝ እናድርገው እሺ? ምንድን ነው ወንድሜ? የት ነው ያለኸው? ምን ሆንክ ወንድሜ? አስቸኳይ ነገር ገጥሞኝ ነው። ልጄ፣ እኔ ያለሁበት ቦታ ነው ያለሁት። ምንድን ነው? ለማያ ቤት እየፈለግኩ እንደሆነ ታውቃለህ ወንድሜ? አብሬ መሆን እችላለሁ። ስንገናኝ ደግሞ እናወራለን። በጣም የደበረኝ ብታይ። ለምንድን ነው የደበረ? ቆይ ምንድን ነው አንተ ልጅ? በል ንገረኝ። አላውቅም ባክህ። ሁሉም እየወረዱብኝ ነው፣ ደብሮኛል። ልመጣ ችግር የለውም አይደል? እሺ ችግር የለውም ና። አይደብርህ። የት መሰለህ ያለሁት? ሁለተኛው መንገድ ጎን ላይ ያለው የካድሬ ቤት። እሺ እዛ ና። በቃ መኪና ቆሞ። እሺ እሺ በቃ እየመጣሁ ነው።
እሺ በቃ ወንድሜ ጠበቃውን አሁን አናገርኩት ምስክርነት ለመስጠት አይደለም ስለዚህ አቃቤ ህግ አንተ ለማሰር ተዛዛ አስወጥቷል ስለናት የሰማው ነገር አለ ነገ ሊያገኙት እንዳሰቡ ነው የሰማሁት የመንግስት ሆስፒታል ተቀጥራለች ከኮሚቴው ፊት ያቀርባታል እናቴን እንትም እንዲወስዷት አልፈቅድም ፋዝ የጀልባ ይሆነኛል ማንንም ሳይዋቅም ወንድሜ እየሸሸን ነው እንዴ ያለ ነው እንግዲህ በጋ ገብቷል አሁን የግሪክ ደሴቶችን ባዶ ተተንይድ ለናቴ ጥሩ ነው ወንድሜ አማራሽ ካጣን ወይዘሮ ጎዝዴንን ሞክራት ስማ ፋዝ አንተ ስራ ሰው ነህ ስለዚህ ዝም ብለህ ስራህን ስራ እ እሺ ወንድሜ ወንድሜት ነው ያለው እንዴት ነው ስካውን ላገኘው አልቻልኩት ቆይ በስልክም ይሄንን ነገር ይሻለው ንገርኝና እሱም ይሰማል ሙዙሃውን አቁም ባካታና ደኝ ቦራይት ነው ያለው ወይ ጎዝዴ ስትፈርም ይሄ እንደሚፈጠር የማታውቂ ነው የምትመስዩ ይገርማል በደንብ ያውቅሽ ነው የገባሽበት ሙዙ ኤቭረንን ለወንድሜ ሰጣዋለሁ ደውልለትና ኤቭረን በዚህ ሰዓት እዛ ቤት እንደ ተደበቀ ነገር እሺ በጣም አሪፍ ነው እና ወደድሽው በጣም እንደዛ ከሆነ አዲሱ ቤትሽ ይሄ ነው አመሰግናለሁ አስሊና ናግሪያታለሁ በበጋ ነው የምንሄደው ብላለች ትልቅ ነገር አይደለም ይደርሳል ግን በጣም ተፈልግ ነበር ለምን እንደሆነ ግን አልገባኝም ነበር እንግዲህ ነግራሃለች ለኤልዲዝ ብላ ነው ያደረገችው ግን ኤልዲዝ ምንም ነገር አላለቻትም ያጋጥማል ይግባህ በቃ አስሊ ኤልዲዝን ስታያት ገብቷት ይሆናል ሴት ስለሆነች መሆኑ ነው ኬሌቤክ በመብረቅ የሚመጣ እንኳን ይሄ ነገር በጭራሽ አይገኝም ምን አስበህ ነው ግን ምንም ጭንቀት የለም በቃ አስሊ በፈለገችበት ሰዓት እንሄዳለን እና ታዲያ ተስማምተሻል ዋው በጣም ቆንጆ ቤት ነው አይደል ኦቭን ተመልከች ቀጥታ ወደ ኦቭን ነው አንቺ ወደሽዋል በጣም ነው የሚያምረው በጣም ደስ ይላል ወድጄዋለሁ ሁለት ክፍሎች አሉት አዎ አንዱ ያንቺ ነው ቀድመሽ ምረጪ ደስ ሲል በጋ ሲገባ ረዘም ላለ ጊዜ አብረን እንሄዳለን እየተባባልን ነበር ውይ ደስ ስቲ እኔ እኮ ከወላጆቿ ጋር ከከተማ ለመዝናናት የምትወጣ አይነት ሰው አይደለሁም ግን እናያለን እስቲ አንቺ አታስቢ አይ ስለተጨነቅን አይደለም ዝም ብለን የተነጋገርነው እኮ እሺ ሴት ነች አይደለም ምንም የሚያስጨንቅ ነገር የለም የሚሆነው ይሆናል የማይሆነው እንደዛው እሺ ሰላም በጣም ቆንጆ ቤት ነው እንኳን ደስ አለሽ አመሰግናለሁ ቱርክ ውስጥ ቤት ይኖረኛል ብዬ ገምቼ አላውቅም ምንድነው ወንድሜ? ምን ነው ምን አስጨነቀህ አንተ? እኔ ላይ ባትበሳጭ ይሻላል። ወደርክም ጠላህም ይልዝን ወይም ማያን ከሁለቱ አንዳቸው መምረጥ የማይቀር ነው።
አቴሽ አባይ የምትነግረኝ ነገር ካለ ቶሎ ንገረኝ። ከሱቅ ነው የመጣው፣ ቶሎ መመለስ አለብኝ። መልካም ዜና አለ ልጅ። ምንድን ነው? የኢቭረን ቋንቋ ሲተረጉም ትልቅ ችግር ተፈጥሯል። ከዛ ውጪ ለኔ የምትነግረኝ ዜና የለ? እስኪ አንተ ልጅ አትቸኩል። እውነቴን እኮ ነው። አንተ ስለ ስራ ምንም ነገር አትናገርም፣ ምንም አዲስ ዜና አትናገርም፣ ስለ መጥፎ ነገርም አትናገርም። ለአንተ ጥሩ ነገር ደግሞ ለእኔ ጥሩ አይደለም። ስለዚህ አባዬ እንደዚህ ሳስበው ድጋሚ ችግር ውስጥ እያስገባኝ ያለ ነው ይመስለኝ። አረ ምን አይነት መጥፎ ሰው ነኝ እባክህ? ምንም ማድረግ አይቻልም። ለማንኛውም በስተ መጨረሻ ቦድሩም ውስጥ ያለንን ችግር ልንገላገለው ነው። ምንድን ነው የምታወራው? ስለ ትምህርት ቤት መቼ ነው መመዝገብ ያለብህ ግን? አባዬ አሁን ትምህርት ቤቱን እንርሳው። ምንድን ነው የምትፈልገው? ቦራን ነው ልጄ። የእኔ ችግር ነው። አሁን ተወው። ጥያቄ መጠየቅ ካቆምክ ውሸት አሰማም። ለሱ ቀድሜ እንዳልኳት ነው። እነዛን ትምህርት ቤቶች ፈልግና የት መኖር እንደምትፈልግ ወስን። ለንደንም ሆነ ኒውዮርክ ብቻ ምረጥ። ዝም ብለህ ብቻ ወስን ልጄ። የግል አውሮፕላን ስትፈልግ እንደነገርኩ ነው፣ ሁሉም ዝግጁ ነው። ስማኝ አባዬ፣ አሁንም እኔን አታውቀኝም። ስማ፣ አንተ ሀብታም እና በደስታ ያንን ገንዘብ አጥፋ፣ እኔ ከአንተ አምስት ሳንቲም አልፈልግም። ጭራሹኑ እኔ እናንተ ልንግባባ እንደማንችል ነው የምነግርህ። የኔ ጀግና ልጅ፣ አንበሳ እኮ ነህ። የኔ ጠንካራ ልጅ፣ በቀጥታ የምትናገረውን ነገር ወድልሃለሁ። አባዬ ዝም ብዬ ሳስበው ግን ዝም ብለህ ስታስበው ምን ባናድንህና ወደ ቻይና ቢወስዱ ይሻላል። እንደዛ እያሰብኩ ነው። እስኪ የሌለ ነገር አታወራ ልጅ። ሌላ ልትለኝ የምትፈልገው ነገር አለ? አይ ልጄ፣ ትምህርት ቤት ፈልግና አስብበት። ለሱ ንገራት እሺ። እወድሃለሁ የኔ ልጅ። በል ደህና ሁን። አቤት ሙዞ። ጎስዴ መታለች። በስተመጨረሻ አክሲዮኖቹን ወደ ስሟ ለማዛወር ተስማምታለች። ከዚህ በኋላ ነው ያለምናትም። እቅድ እንዳላት እርግጠኛ ነኝ። ሊያምንሽ አይችልም። በቃ መደራደር ያለኝ እያለች ነው ያለችው። አምጠላዋራ ወንድሜ፣ ወንድሜ የምትፈልገውን አድርግልሃለሁ። አሁን እያሳለፍክ ያለው ነገር በጣም ከባድ ነው። እኔ አክሲዮኖቹን ወስድልሃለሁ። ምን ተፈጠረ? ለኤቭረን ያለሽ ፍቅር ጠፋ እንዴ? ከዚህ በኋላ ጥቅም የለውም። ጉዳዩ ወደ ክስ ገብቷል። አሁንም ቢሆን ጊዜ ያለን ወንድሜ። እንዴት ነው አረፈደ የሚባለው? ዛሬ ይህን እናዘዋውሩ። አቃቤ ሕጉ መጠርጠር ጀምሯል። መከተል ደግሞ አያቁም። እናቴንም ደግሞ ያስቸግሯታል። ሁኔታው ግልጽ ይሆናል። ወንድሜ ኤቭረኒት እንዳላውቃለሁ። አዳምጠኝና ኤቭረን ሄደህ ያዘው። አቃቤ ሕጉን ተው። አሁን ከቻልክ አንተና እናትህ ከዚህ ቦታ ለትንሽ ጊዜ ዞር በሉ። ኤቭረን የት እንዳለ አንቺ እንዴት ልታቂ ይቻልሽ? እንግዲህ ኤቭረን ደውሎልኝ ነው። ልጄ ላይ ተስፋ አልቆርጥም ብሏል። ነይና አብረን ቦራን እናጥፈዋለኝ። ለልጃችን እንድናደርገው ጠየቀኝ። ልጁ በምቾት እንዲያደግ ንብረቱን እንሰዳለኝ። ስለዚህ ኤቭረንን እየከዳሽ ነው ማለት ነው? ከአንተ ውጭ ስለ እኔም ሆነ ስለ ልጄ ደህንነት ማንም ሰው አያስብም። አሁን አውቄያለሁ። እሺ ኤቭረን የት እንዳለ ለሙዞ ንገር። የእውነት ኤቭረን እዛ ካለ የሰነድ አጽዳቂው ሲመጣ ትፈርሚያለሽ። እሺ። ቦራ እንዲያምንሽ ለማድረግ የመጨረሻ ድልሽ ነው። ይህንን ታውቂያለሽ አይደል? እሺ፣ ብቻ ላስጠነቀቅሽ ብዬ ነው። ምክንያቱም ሲናደድ ወይም ደግሞ በጣም ሲያዝን ወንድምሽ ሰይጣን ነው የሚሆነው።
ምንድን ያልከው? ምን አልኩኝ ወንድሜ? አንድ ቀን መወሰን አለብን ያልከው? እንደዚህ እየተበሳጨ እንዴት ልንገርህ? አንተ ብቻ ተናገር ተናገር። ያው ማለት ይሄ ልጅ ጉዳይ እያስጨነቀን ያለው አይደለም ወንድሜ? ቀላል ነበር ልጄ። ምን ማድረግ እችላለሁ? ግን ጥፋት የለብኝም እያልክ አይደለም አይደለም? አዎ እንደዛ እያልኩ ነው። ግን ያለፈው ነገር ደግሞ ከፊቴ ነው ያለው። እሺ፣ ለነገሩ ያለፈ ነገር ሰዎችን ግራ ያጋባል። በጣም ነው ግራ የሚያጋባው። እንደዛ ብላለች፣ እንደዚህ ብላለች፣ ምን ፈልጋ ነው፣ ምንድን ያደረገችው ያስብላል። ከዛ ደግሞ በቃ ያሳብዳል፣ ያለፈ ነገር ያስጨንቃል። ተጫወት። ያው አንተ ወንድሜ ነህ፣ ልክ እንደ አባቴ ያሳድገኸኛል። የማስበው ስለ አንተ ነው። እሱን አውቃለሁ ኬሌቤክ። ያው በእርግጥ ለእሱም አስብላታለሁ። ለእሱ ታስብላታል አይደለም? እና ምን ትላለች? ምን ልትል ትችላለች? ትበሳጫለች። መጀመሪያ ባንተ፣ ከዛ ደግሞ በእኔ። ተመልከተኝ ኬሌቤክ፣ የኔን ስም እንዳታጠፋ እሺ? ተግባባን? ተጫወት። እንዴት? ሁል ጊዜ ከእሱ ጋር ስትሆን ስለ ኤልዲዝ ጥሩ ነገር ትናገራል። አይ እንደዛማ ማድረግ አልችልም። ምን ማለት ነው? አንተ አዝግ፣ የምልህን ብቻ ታደርጋለህ። ከዛ ልጅቷ ትንሽ ትረጋጋለች። መቼም ቢሆን ወንድሜ ልክ ነው እንዳትል፣ ከእሷ ጋር ስትሆን ሁሌም ሰላም ለመፍጠር ብቻ ጣር። እንደዛ ነው ማድረግ ያለብህ። ተጫወት። እና ይሰራል? ይሰራል። ለምንድን ነው የማይሰራው? የማይሰራ ከሆነ ኪሳራውን ይቀንሰዋል። ጭራሽ አታናግረኝም። አረ እባክህ፣ እንደዛ ነው እንዴ? እኔም አላናግራትም። ለምንድን ነው የማታናግራት? እባክህ፣ አንተ ልጅ ነህ እንዴ? ተው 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 ተው። አሁን አንድ ሌላ እድል አለ። ጨዋታ አንተ ከዚህ ብትሄድ ይሻላል። በቃ ጨርሰሃል። ስለዚህ እንዴት ትፈልጋለህ? አዎ ሂድና በኋላ ትመለሳለህ። ሂድ በቃ። እሺ አንተ ምን ልታደርግ ነው? ምን ማድረግ እችላለሁ? እኔ ማፈቅራት ይልዝም ብቻ ነው። ማያ ደግሞ የልጄ እናት ነች። የሆነ መላ እፈልጋለሁ። ሁሌም ቢሆን አንተ መላ እንደማታጣውቃለሁ። በሊድ ተንቀሳቀስ፣ አፍጥነው፣ ጥፋ በል። አስቸጋሪ ሁኔታ ውስጥ ነው ያለው። ምን ማለት ነው? አንተ እየተለማመድክ ነው። እባክህ ተረጋጋ። በል እባክህ ዞር በል። እዚህ ሳይሆን ሌላ ቦታ ሄደህ ተለማመድ። ጭንቅላት እንድመት አታድርገኝ። ዞር በል። ቆይ አንተ የት ነበር? ምንድን ነው ነገሩ? አስሊ እናቴን አናግራታለች። ምን አወሩ? ሁሉንም አበላሽታው ሄደች። እና ምንድን ነው ያለችው? እሱ ንገረኝ። እናቴ ላይ በጣም ጫና እያበዛችባት ነው። አስሊ እንደዛ አታደርግም። እናትሽ ውሸታም ነሽ እያልከኝ ያለኸው? እሺ ምንድን ነው የምሰማሽ? ንገርኛ። እንግዲህ ለእናቴ ብዙ ነገር ነግራታለች፣ ግን እናታችንም ታሳዝናለች እኮ። እንግዲህ አስሊ አሁን ላይ አንድ ጎን ይዛለች፣ እናሱ እናቴ ደግሞ ሌላ ጎን። አሁንስ ከግድግዳ ጋር እያወራው ነው የመሰለኝ። ስማ አቴሽ፣ የምትሰማኝ ከሆነ ነግሬሃለሁ፣ አስሊ በጣም እያበዛችው ነው። ሂድና አናግራት። አንቺ ራስሽ አናግረታ። እንዳናግራት አትፈቅድልኝም። ስሚ አስሊ፣ አሁን ያለችበት ሁኔታ ቀላል አይደለም ሱ፣ በጣም ከባድ ነው። ስለዚህ አንተ ምንም እንዳልተፈጠረ ልትሆን እንደዚህ ይሻላል። ስሚ፣ ሁልጊዜ ስለ ሁሉም ነገር ማውራት አትችም። ይህንን አታውቂም እንዴ? እሺ እሺ አቴሽ፣ የፍቅር ግንኙነት እንዳይበላሽ ገና እኔን ትሸጠኛለህ። እኔ ነኝ እንጂ ለአንተ ጋር መምጣት የማደርገውን ታያለህ። ጠብቅ። አንቺ ሱ፣ አንተ ብቻ ስራህና የፍቅር ግንኙነት ላይ አተኩር። አንቺ ሱ፣ በእናትሽ አንቺ እንኳን ተረጂኝ፣ ተረጂ። አባቴን አናግሬዋለሁ ግን አይሰማም። በዚህ ጋር ስለ ያለች ምን ላድርግ? ከላል የመጣ አዲስ ዜና አለ? የለም ባክ ሙዞ፣ ያበደችና ዝም ብላ ሄደች ይመስለኛል። አንዳንዴ እንደዚህ ያደርጋታል፣ በተለይ ቦራ ላይ ስትናደድበት። ለመሆኑ በዚህ ሰዓት የት ልትሄድ ትችላለች? እኔ ስለ እሱ ምንም ነገር አላውቅም ባክ፣ እንዴት ልረዳ ትችላለሁ? ግን ፋዝ፣ ሴቶች አንተን የሚረዱ ይመስልሃል?
በጣም ከባድ ነው በጣም ከባድ ሰማን በሰው በልፈጠን ያደረክነደ ይሄንን ሰው ይናገኝ አንተ ጋር ስጣላ ቀኑን በሙሉ የሆነ ነገር ልቤን ሲያስጨንቀው ነው የሚውለው። እኔም እንደዛ። ይባስ የሚያናድደው ደግሞ ችግሮቹ በእኛ ምክንያት የተፈጠሩ አለመሆናቸው ነው። ተቀመጭ። አዎ። አንተ ተው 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 አታበላሽው። ካክስቴል ዲስ ጋር አውርቼ ነበር። ሰምቻለሁ። ምንድነው ችግሩ? ለምንድነው እንደዛ ያልከው? ብቻ ጥሩ ነው አይመስልኝ ማስሊ። ጥሩ አልነበረም እንዴ? አይ እንደሱ ነው ያለች። አላለችኝም ግን እናት ምንድን ነው ያለች? አስሊ እናቴን ገና አላነገርኳትም። እና ከማን ጋር ነው ያወራኸው? ከእሱ ጋር ሳወራ ነበር። ማለቴ እሱ ናት የነገረች። እና ምንድን ነው ያለች? ቆይ እሷ እዛ ነበረች? እዛ ነበረች፣ ሰምታለች። አንቺ እንዳትመጪ ምናምን ነገር ብለሻት ነበር አይደለ? ውይ ይሄ ምን አገናኘው ደግሞ አቴሽ? እንግዲህ እሷ ሳትረዳ ቀርታ ይሆናላ ወይ በስርዓት አልነገረችኝም ይሆናል። ስለዚህ እውነቱን አንቺ እንድነግሪኝ ፈልጋለሁ። ቀደም ብለህ ብታስታውስና ብጠይቀኝ ደስ ይለኝ ነበር። እንግዲህ ገና መምጣትሽ እኮ ነው ማሬ። እኔ ይህንን አላምንም። እኔ እንደዚህ አይነት ሰው ነኝ? በጣም አብዝተዋል አቴሽ። እንዴት እንደዚህ ትላለህ? አንቺ ደግሞ ዝም ብለሽ በአንዴ ቦግ አትበይ እንጂ ምንም ነገር አላለችኝም እኮ። እንዴት ነው ምንም ነገር ያላለችው አቴሽ? እኔ እኮ ሂልዲዝን ሂጅ አርፈሽ ተቀመጪ እንዳልኳት ነው ያወራችሁ። አንተም ይህንን አምነህ ተቀብለሃል አይደል? ወይ አስሌ፣ በእርግጠኝነት ያለ መግባባት ነው። አንተ ለሁሉም ሰው የሆነ ምክንያት አታጣም። ለእኔ ምክንያት ከፈጠርክልኝ ማወቅ እፈልጋለሁ። ለምኑ? ለመሆኑ እሱ ስትነግርህ አስሊ መቼም እንደዚህ አይነት ነገር አታደርግም ብለህ? አዎ። አትዋሽ እባክህ። ፈጣሪ ምስክሬ ነው ብያታለሁ። እኔ ጋር አልደወልክም፣ ግን እንዴት መጥፎ ነገር ለማድረግ ትችላለሽ ብለህ አሰብክ? እንዴት አመንክ? ስሚ ማማሬ፣ እኔ ነግርሻለሁ፣ ከዚህ ቦታ መውጣት አልችልም። ቀኑን በሙሉ እዚህ ነው የምሰራው፣ አንቺ ደግሞ ገና መምጣትሽ ነው። እስቲ እውነቱን ንገሪኝ። አንተ አታቆምም አቴሽ፣ ከሰማህ አንተ አታቆምም። ወይ ትደውልልኛለህ ወይ ትከታተለኛለህ። እኔ መቼም ላስረዳ ሞክሬያለሁ፣ ግን አንተ ቀድሞ ውስነ ጨርሰሃል። ስለዚህ ምንም ነገር ባስረዳ ለአንተ ዋጋ የለውም። በቃ ስሚ ማሬ፣ ለመሆኑ የወሬ እንዴት ነው የተነሳው? ምንድን ነው የምናደርገው? ቆይ ስማ፣ እኔ ልዲዝን ያናገርኳት አንተ ስለፈለክ ብቻ እንደሆነ አወቅ። ለእናቴ እኮ አንቺ ምንም አላዘንሽላትም አይደል? በላይ ምን ማድረግ ነው ያለብኝ? ቆይ መምጣት አልነበረብኝም። አሁን በሄድ ይሻል። ስሚ አስሊ፣ ቆይ አንዴ ማሬ፣ ምንድን ነው የምታደርጊው? ለምንድን ነው የምቆየው? ቆይ አንዴ፣ ቆይ ንገርኛ፣ እውነቱን ማወቅ አለብኝ። አያስፈልግም፣ እሱም መጠየቅ ትችላለህ። በቂ ካልሆነ ኬሌቤክን ጠይቀው።